ስደት ከመጣው ስምንት አመቴ ግን ምንም የለኝም በሽታ ድካም ጭንቀት ብቻ ሰው ጋር ሳወራ ምን ሰራ ሽሄን ያክል አመት ተቀምጠ ሽሉኛል የውስጤን ማን ይወቅልኝ ትላለች እህታችን እንግዲህ እያለቀሰች ይህንን ፖስት አርጋ ማለት ነው በዚህ በፖስተቶቹ ኮቪንት ላይ ብታዩ ማለት ነው ጉድ ነው በእያንዳንዱ ቤት ያለ ጉድ ብቻ አንዳንዴ ባለንበት ሆነን አልሐምዲላ ለንል ይገባል ወላሂ ስለ ብቻ አይደለም እኔ ሳስበው ለውጥ በቃ አለ አይደል አላህ በትንሽ ነገር ከፍ ብሉ ካለን እንላለን አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን ለቤቴ መዲስ የሆናችሁ ሰብስክራይብ አድርጉ እኔም ያለውት ስደት ላይ ነው አብዛኞቻችሁም ያላችሁት ስደት ላይ ነው አላህ የስደትን ነገር መጨረሻውን ያሳምርልን ወላ በለፋንበት በደከምንበት ነገር እንደ ምንደሰት አላ ያርገን አልሰረቅን አልዘረፍን የሰውን ሀቃሊያ እንትን አላልን ሀላላችን ጉልበታችንን ሽጠን ያገኝነውን ነገር ለምን እንደማንደሰትበት እኔ አላቅም ብቻ ወላሂ በጣም ነው የሚጨንቀኝን እንደዚ አይነት ነገር እንትንስል ማለት ነው ሳይ ምለው ነው ግራ የሚገባኝ ሁላችንም ምናልባት ምን እንደሚገጥመን አናቅም ሁሉም ማለት ነው አለኝ እያሉ ገብተው ምንም ሳይኖራቸው በምንም በባዶ የደረሱ አሉ አለኝ ብለው ተማምነው አገር ገብተው ሲገቡ ባዶ ምንም ነገር እንዳለየለ መልሰው ያሰው ሊያሳብዳቸው ነው የሚሆኑት አሁን ችግሩ ምንድን ነው ለምሳሌ አሁን እኔ እስካሁን ድረስ ተቀምጬ ምንም የለኝም ያው የሌለኝ ምክንያት ደግሞ ሁሉም በምክንያት ነው የጠፋው መቼም በልቼ ጠጥቼ ረግጬ ዘልዬበት አይደለም እየሰጣው እየረዳው የሆነ ነገር እያረኩ ምን እያረኩ ምን እያረኩ ነው ይህንን ሁሉ ጊዜ የጨረስኩት እና እንደዚህ ሆኜ በቃ አልሐምዲላ በትንሹም ታብቃቅቼ ይኖራለሁ አገር የልግ በአብየት ብድግ ብገባ ማለት ነው የምር ሰው ራሱ አያስቀምጣችሁ ሰው አያስቀምጣችሁ ለሰው ጆሮ የምትሰጡ ነገር ከሆነ ኤከሌ እንደዚህ ያለኝ ኤከሌ እንደዚህ ያለኝ ኤከሌ ኤከሌ ወታ እንደዚህ ያርጋለች ምናም ብላችሁ እናንተ ከሰው ጋር የምትወዳደሩ ነገር ከሆነ ወላ መቼም መኖረ ትችሉም ግን ስለ ሰው ልጅ ታስባላችሁ ለራሳችሁ የሚመቻችሁ መንገድ ብቻ ከላስ ይዞ መጓዝ ነው የምር ቸግራችሁ የሚረዳችሁ የለም የደረሽ የሚልሽ የለም ቢኖርሽ የሚቀማሽ ግን ብዙ ነው አንቺን የሚወድሽ ብዙ ነው ስታጪ ማንንም የምታገኝም ከዙሪያሽ ማለት ነው ከአንድ ከአንደላህ ውጪ አላህ ብቻ እንዳይጥልን ከምንም በላይ ጤናችንን እንዳያሳጣን በቃ የሰራንበት የለም የለም በቀረው ሰዓትሽ ከቻልሽሽ ስሪ በቃ እንደሚሆን አርጊ እንጂ በማልቀስ ራስን በማጨራነቅ የምናገኘው ትርፉ በሽታና ጭንቀት ብቻ ነው የአእምሮ ህመምተኛ ሆነን ጎዳና ላይ ለንወጥቅ ጥረት ማድረግ አለብን የሰጥሽው ሰው ራሱ ነው የሚያሰቃይሽ ይሄንን ሁሉ አመት ኖረሽ ይሄ ከሌ ልጅ እኮ ያርጋለች ይሄ ከሌ ልጅ እኮ ለወንድሞቿ መኪና ገዝታለች ለቤተሰቦቿ ቤት ሰርታለች ለራሷ ቤት ሰርታለች እያሉ የራስሽ ቤተሰቦች በየወሩ አምስት መቶ አንድ ሺህ ሪያል እያልን የላክልን ናቸው ራሳቸው ናቸው የሚያሳብዱን እና በቃ ምንም ማድረግ አይቻልም ይሆናል ብለን አድርገን ነበረ እነሱም አልተለወጡ እኔም ከሰርኩኝ በ ምንም ማድረግ አይቻለም በቀረው ሰዓት ላይ ለራስሽ ኑሪ እኔ ኮሜንት ላይ ብታየው እኔ ከሳውዲ ዘጠኝ አመት ሰሪቼ እንዲህ ብዬ ይሄ ያለኝ ነበረኝ እንደዚህ ነበረኝ በኤከሌ እንደዚህ ገዝቼ ምናምን ነገር አገሬን ገብቼ ከዛ በኋላ ወር ሳይሆነኝ ሳላብድ ነው ወደ ዱባይ ተመለስኩት ምናምን እያሉ ብዙ ኮሜንቶች ብቻ እንደዚህ አይነት ነገር ነው የሚጻፈው እና በቃ እኔእንጃ እኔ እኮ አንዳንዴ ማለት ነው ለቤተሰቡም ረተረተን ቤተሰብ ራሱ ራሱን ቀይሮ ብናገኘው ጥሩ ነው ግን ቤተሰቦቻችን ምዛው ላይ ነው የሚኖሩት ያው ነው ምንም ለውጥ ሳያገኙ ማለት ነው እኛም ደግሞ እዚህ መጣም ባክነን እድሜያችን ጫርሰን ባዱ ሆነን ስንቀር ያ እንትን ይላል ያ ያሳዝናል ግን በቃ ቃልሆነ መይደም ሰጠው ረዳው በዛ ነገር መጸጸት የለብኝም አትጸጸቱ ለቤተሰብ ባደረጋችሁት ነገር አትጸጸቱ ከላስ ያለፈ ነገር አልፏል እንዲ መልሶ ለማይመጣ ነገር ራሳችሁን አታጫናንቁ እህቶቼ ሁላችንም እዚህ የተቀመጥ ነው 10 11 9 8 7 አመት የተቀመጠው ሁሉ ማለት ነው እኛ ብራችንም ብራችንን ቋጥረን ብኒዝ ማለት ነው ወላ ቤተሰብ ወላ ጅኒ ወላ ገለመኒ ይባንን በሶስት በአራት አመት ማለት ነው ሚሊየነር ሆነን አገራችንን እንገባ ነበረ እያንዳንድ ሽ ሰው ቤት በተለይ አረብ ሀገር የምንሰራ ማለት ነው ደሞዛችንን ታቁታላችሁ ግን ችግራችን ምንድን ነው ደሞዟ በወረደች ሰአት ብቃ እኔ ወላ በስ አለናገር እዚያ ችግር ይፈጥራለሆነ ነገር ይቅርብኝ እና ወላይ ነው ምላችሁ ደሞ በወረደች ቁጥር ስልካችሁ ችር ባለ ቁጥር ሸክባርች ስለሆነች አልሙች ኬፍ ሀለች ኬፍ ኬፍ ይያላችሁ ማለት ከዛ የሆነ ንዝ ንዝ ይጀምራል ከዛ በኋላ በቃ አብሽሪ እንደዚያ በቃ አብሽሪ እንደዛ ይያል አምስት አስር እያልን ነው ገደል የገባ እና ካላስ አያስፈልግም ካሁን በኋላ በቃ ምንም ነገር አያስፈልግም እራሳችሁን ቻሉ ወላ እኔ ከምንም በላይ ጤናችንን ስናጣ ነው ገደል የምንገባው ወላ ስለዚህ ጤናችንን እያለ ለራሳችን እንትን እንበል እላችኋለው ውድ ቤተሰቦቼ ሁሌ የአርባ ግርሴት አሁን ጭረሽ እኮ ድራማ እየተሰራብን ነው በእኛ ማለት ነው ወላይ ነው ምላችሁ እንዳለ በቀ ሚዲያውም ምኑም ፊልም ራሱ የሚሰሩት ድራማ የሚሰሩት በእኛ ነው አረብ ሀገር ሄዳ መታ ጭራሽ አረብ ሀገር ሄዳ በመጣች ድራማ ቢሰሩ በጥሩ ነገር አይደለም በመጥፎ መጥፎ ነገር በሚያስጠላ በሚያሳዝን ነገር ነው ድራማ የሚሰሩት ምክንያቱም የኛ ህይወት ይሄ ነው ለምን እንደዚህ እንደሆነ አላቅም ሌላ ኢሮፓ ሀገር ምናምን የሄዱትማ አውዝ ብላ ምንም ሳይኖራቸው ኮ ነው ቋቃሽ በቃ ዝንጥ ፍንጥ ብለው ሀታ ፊልም እንኳን የሚሰራባቸው እኛ ግን አጎሳቅለው አረብ ሀገር ሄዳ የመጣችናት እንደዚህ ሆና ይሄ ወቶ በቃ የሆነ አላ ይዳል ከቤተሰቧ ስትገናኝ ምናምን አርገው ሲያዩ አላጋጠማችሁም ረ ብዙ በሽ ነው እንደዚህ የሚሰሩ እና ይሄ ማለት በቃ የአረብ ሀገር ሴት ለራሱ አታቅም ማለት ነው ሁላችንም ሰው ነው ሰውን ሮፕ መሄደ አረባ ሀገር የትሜትም ማለት ነው ሰርቶ አይደል የሚያገኙ ሰርቶ ነው የሚይዘው አይደል ሰርቶ ገንዘብ ነው ሌላ ምንድን ነው ለውጡ ምንድን ነው እኛ ምነክቶን ነው እንደዚህ ሩህሩህ የሆን ነው ወላይ ተው ተው በቃ አሁን መጨከን ልመዱ በቃ ግዴታ በሆነ ነገር አትጨክኑ ግን አንዳንድ ነገር የሚጨከንባቸው ነገሮች አሉ የምር በቃ እኛ ግን ይሄ ጉልበታችን የማያልቅ ይመስለናል ይሄ ጤናችን የማይሄድ ይመስለናል ሁሉ ነገራችን ያልቃል ሁሉ ነገር ማለት ነው በኖርን ቁጥር እየተቀነሰ ነው የሚሄደው ስለዚህ በቃ ለራሳችን እንኖር ነው ምላችሁ እህቶቼ አትጨነቁ ባለፈው ነገር አትጨናነቁ ለማለት ነው ይህንን ቪዲዮ እንትን ለማለት እና አይዟችሁ እኛ ባመን ነው ለእኛ ብሎ ያስባል ባል ሰው ነው ብዙ ጊዜ የምንነከሰው ብዙ ጊዜ የምንበላው እና አይዟችሁ ልጅ ደግሞ ምን አለች አባቴ ጋ ደውዬ ሰልችቶኛ ልምጣ ስለው ምን አለሽ እና ትመጭ ያለሽ አለኝ አለች እና ሱፋንላ ወላ ከባድ ነው እንደዚህ ተስፋ የሚያስቆርጥን ቃል ባይናገሩን የምር ስደት ያለ ሁሉ የመረረው ሰው ነው እና አላ እንግዲህ ለሁላችንም ብርታቱን ይስጠን አብሽሩ አላህ ከኛ ጋ ይሁን አትጨናነቁ ዙሮ እስከ ሞት ነው ማንም ሰው በዚች ምድር ላይ ሺህ ዓመት አይኖርም እንሞታለን እንሄዳለን እስከምንሄድም ድረስ ራሳችን ማስደሰት በቃ የሚጠቅምንን ነገር ማድረግ ከዛ ውጪ ማፊ መንግስትም ይሞታል አገርን የሚመራው ማለት ነው አትጨነቁ አታልቅሱ በማልቀስ በመጨነቅ ምን ይመጣል መጀመሪያ ነበር መጠንቀቅ ተሸውደናል ከተሸወድን በኋላ ደግሞ በዛ ነገር ሁሌ የተጸጸትን ራሳችንን ማሳመም ማሳበድ በሽተኛ ማድረግ የለብንም እላችኋለው እንደዛ የሚለንን ሰው ተሽለነው ለመገኘት ወጥቆ መነሳት እንዴት እንደሆነ ማሳየት መቻል አለብን እንጂ በውጥቀታችሁ ላይ ውጥቀትን ከጨመራችሁ በቃ ሁሉም እናንተ ረቅጦ ለማለፍ ነው የሚሞክረው ማንም እጃችሁን ጎትቶ የሚያነሳችሁ አታገኙም በተለይ በአሁኑ ሰዓት አውጣኝ ለውጣ ማፊ ራሱን ብቻ ነው ሊያወጣ የሚታገለው ማንም ሰው ሲኖሯችሁ በዙሪያችሁ የሚኖሩ ሰዎች እናንተን የሚያከብሯችሁ ሰዎች ብዙ ናቸው ሲታጡ ግን ወፍ የለም